የአመቱ የሂሳብ ሰው ማን ነው የሚለው ዝግጅታችን ከዚህ ቀጥሎ ይቀርባል። በዚህ ፕሮግራም ሁላችሁም ልጆች እንድትሳተፉ እንፈልጋለን። በተለይ ደግሞ በሂሳብ ትምህርት የተሻለ ውጤት እንድታመጡ የነገ ፈጣሪ ትውልዶችን ለማፍራት ይህ ብቻ ሳይሆን በሌሎች ትምህርቶችም ትኩረት አድርጋችሁ እንድትሰሩ የተዘጋጀ ፕሮግራም ነው። ዝግጅቱ ምን ይመስላል? ባጭር ጊዜ ልምምድ በማድረግ ለውድድር የቀረቡ ልጆችን ነው የምናቀርበው። አዲስ አመት ላይ አስገራሚ ዝግጅት ይኖረናል። ወላጆችም ይወዳደራሉ። ምክንያቱም የተለያየ ስልጠናና ልምምድ እያደረጉ ያሉ ወላጆች አሉ። እኔን ጨምሮ ዝግጅቱ ምን ይመስላል? እስቲ ከዚህ ቀጥሎ እንከታተል። የአመቱ የሂሳብ ሰው ማን ነው የሚለው ውድድራችን እንደቀጠለ ነው። ሁለተኛው ዙር እንግዲህ በሁለተኛው ዙር ባለፉት ሁለት ሳምንታት ተወዳዳሪዎቻችንን ተከታትላችኋል። እንግዲህ ልምምድ በማድረግ ፍላጎቱ አድሮባቸው በቂ ከሚባለው በላይ እየሰሩ ይገኛሉ። ዛሬም እንግዲህ የምትተዋወቋቸው አዲስ ተወዳዳሪዎች ናቸው። እነዚህ አዲስ ተወዳዳሪዎች ከተለያየ ቦታና ከተለያየ ትምህርት ቤት የመጡ ናቸው። ፕሮግራማችንን ተመልክተው ለመሳተፍ ለመወዳደርና በሂሳብ ትምህርት ራሳቸውን ለማብቃት ቆርጠው የተነሱ ናቸው። በዚህ ደግሞ ቤተሰቦቻቸው እያገዟቸው ይገኛሉ። እስቲ ላስተዋውቃችሁና ልዑል መንግስቱ እንግዲህ እንደነገረን ከዴሊቨራንስ ትምህርት ቤት ነው የመጣው። ኢየሩሳሌም ባህሩ ደግሞ ከገዳመ ሲታውያን ትምህርት ቤት ነው የመጣችው። ቅዱስ ፋሲል ከተርሚኖስ አካዳሚ ነው የመጣው። ሳሙኤል ዘላለም ደግሞ ከላዛሪስት ካቶሊክ ትምህርት ቤት ነው የመጣው። እነዚህ ተወዳዳሪዎች በአጋጣሚ ከተለያየ ትምህርት ቤት መጡ፣ ግን ትምህርት ቤታቸውን ወክለው ሳይሆን ራሳቸውን ወክለው ለመወዳደር ነው የመጡት። እግረ መንገዳቸውን ግን ትምህርት ቤታቸውን ማስጠራታቸው የማይቀር ነው። ስለ አባከስ ውድድር ጥቂት ነገር ልበላችሁ። በአባከስ ውድድር እስከ 19ኛ ደረጃ ድረስ መድረስ ይቻላል። ታዲያ እነዚህ ልጆች ስንተኛ ደረጃ ላይ ናቸው ብላችሁ ልትጠይቁ ትችላላችሁ። እነዚህ ልጆች ሁለተኛ ደረጃ ላይ ናቸው። በሲዲው በመጽሐፉ ልምምድ በማድረግ በተከታታይ ሂሳብን በተለይ አራቱን ስሌቶች በቀላሉ መደመር መቀነስ ይችላችኋል አይደል? ማባዛትና ማካፈል ይቻላል ልጅ አለ። ገና ነው። እስከ ስንት ቤት ድረስ መደመር ትችላላችሁ? እስከ 100 ሺህ ቤት። ልዑል በነገራችን ላይ የተለየ የሂሳብ ፍላጎት ያለው ነው። የመጣው ቅርብ ጊዜ ነው። እኔ ራሴ ቢሮ ሲመጣ ትዝ ይለኛል። ከእናትህ ጋር ነበር የመጣው አይደል? ከእናቱ ጋር ነው የመጣውና ሂሳብ በጣም ይወዳል ብላኛለች። በሚገርም ሁኔታ እነዚህ የምትመለከቷቸው ልጆች በአጠቃላይ ሁለተኛ ደረጃ ሲሆኑ፣ ልዑል ግን በተደጋጋሚ ልምምድ በማድረግ ፍላጎቱና ፍቅሩ ስላለው ወደ 8ኛ ደረጃ ደርሷል። እንግዲህ ባለፈው ጊዜ እንደነገርኳችሁ ባለፈው በውድድሩ አንደኛ የወጡት እነ ዮናስ እና ያፌት 9ኛ ደረጃ ላይ ናቸው። ስለዚህ ልዑል እነማን ጋር ደርሷል ማለት ነው? እንደነ ዮናስ በሚሊየን በቢሊየን የሚቆጠር ቁጥር ሁሉ መደመር የሚችልበት ደረጃ ላይ ደርሷል። ልምምድ ካደረግን ደግሞ እንደነ ዮናስ እንደ ልዑል መሆናችን የማይቀር ነው። እኛ የምንጠብቀው ከዚህም በላይ ሰርታችሁ ከዚህም በላይ ውጤታማ ሆናችሁ ራሳችሁን የምትጠቅሙ ቤተሰቦቻችሁን የምትረዱ ለሀገራችሁ ትርፋማ የሆናችሁ ትውልዶችን ማፍራት ነው። ለዚህ ደግሞ እንደ ኢትዮጵስ ፕሮግራም እየሰራን ያለነው ጥቂቱን ነው። ሚዲያውን ተጠቅመን ባለችን አንድ ሰዓት በማትሞላ የአየር ሰዓት ላይ እናንተ እንድትበረቱ በየቤታችሁ ያሉ ልጆች እንዲበረቱ መልእክታችንን እናስተላልፋለን። ሁላችሁም ልጆች ይህንን መልእክት ተቀብላችሁ ከቤተሰቦቻችሁ ጋር በመነጋገር ሳታስጨንቁ ትምህርታችሁ ላይ ማተኮር መስራት ይኖርባችኋል። ታዲያ ለወላጆች ደግሞ መልእክት ማስተላለፍ ፈልጋለሁ። እነዚህ ልጆቻችን ናቸው፣ ወደዚህ ምድር መጥተዋል፣ የኛ ኃላፊነቶች ናቸው። አውቃለሁ ብዙዎቻችን ስራ እንሰራለን፣ ብዙዎቻችን በስራ የተጠመድነን፣ ግን እንደምንም ብለን ሰዓታችንን አብቃቅተን ትንሽ ልጆቻችን ላይ እንድከም። ምንም አትጠራጠሩ፣ ሲያድጉልን ራሳቸውን ሲችሉልን ብዙ እናተርፋለን። ለሀገራቸው ለወገናቸው የሚጠቅሙ ልጆችን እናበረክታለን። ወደ ውድድሩ ሄዳለሁ። እንግዲህ ውድድሮቹ 5 ውድድሮች ናቸው።
እናንተ እንግዲህ በቅርብ ጊዜ ለምምድ ማድረግ ስለጀመራችሁ ካባከሱም ጋር የተገናኛችሁት በቅርብ ጊዜ ስለሆነ ምንድን ያደረግነው ከትንሹ ደረጃ ነው ጀመርነው ስለዚህ ቀስ በቀስ ለምምድ በማድረግ ውድድሩ እስከ መስከረም ይቀጥላል መስከረም ላይ የአዲስ አመት ለት ትልቅ ውድድር አሸናፊዎች የሚለዩበት የአመቱ የሂሳብ ሰው የሚለይበት እለት ይሆናል እስከዛ ለምምድ ታደርጋላችሁ ዛሬ በጣም ቀላሉን ነው የምንጀምረው ቀስ በቀስ ግን ውድድሩ እየከበደ ይመጣል ሌላው ማስተላለፍ የምፈልገው መልእክት በዛሬው ውድድር አሸናፊና ተሸናፊ የለም የናንተን መረጋጋት የምናይበት ነው አቃለው በጣም ጥሩ ችሎታ ላይ ነው ያላችሁት ግን ልክ ውድድር ሲሆን የምንደነግጠው ነገር አለ የምንረበሸው ነገር አለ ያ መሆን የለበትም እሺ ከናንተ የሚጠበቀው ምንድነው መረጋጋት ዘና ብሎ መስራት አይደል እንዴ ሰዓታችሁን በአግባቡ መጠቀም በጣም ጥሩ ስሜ ቅዱስ ፋሲል ባላል እድሜ 11 ነው መማር ተሚኖስ አካዳሚ ስሜ ሉል መንግስቱ ይባላል እድሜ ደግሞ 13 ነው የምማረው ዴሊቨራንስ ስኩል ነው ስሜ ሳሙኤል ዘላለም ይባላል እድሜ 9 ነው የምማረው ለዛርስት ካቶሊክ የኔ ስም ኢየሩሳሌም ባህሩ ነው የሚባለው እድሜዬ ደግሞ 10 ነው እኔ የምማርበት ትምህርት ቤት ስም ገዳመ ስታውያን ትምህርት ቤት ይባላል ውድድር አንድ ባለ 3 አሃዝ 00 አድርጎ አባከሱ ሲደመር 463 ሲቀነስ 151 ሲቀነስ 212 ሲደመር 684 መልሶቻችሁን ስሩ አሁን መልሶቻችሁን በደረቶቻችሁ አድርጉ በሚገርም ሁኔታ መልሶቻቸው ተመሳሳይ ነው የሳሙኤል 784 የቅዱስ 784 የልዑል 784 የኢየሩሳሌም 784 መልሶች አንድ አይነት ሲሆኑ ውጤቱ ትክክል የመሆን እድሉ ትልቅ ነው ሰፊ ነው አይደለ ስለዚህ እኛ በጣም ደስ ብሎናል በዚህ ፍጥነት በአጭር ጊዜ ይህንን ቁጥር መደመራችሁ ይገርማል ቶሎ ልግለጠው ልዑል 784 ጎበዞች እስኪ አጨብጭቡ ለራሳችሁ አጨብጭቡ ውድድር ሁለት ባለ 3 አሃዝ ዳኞቻችን በፖስታ የሰጡን ጥያቄ አለ እንግዲህ ወደ ሁለተኛው ጥያቄ ነው የምንሄደው የሁለተኛውም ጥያቄ ባለ 3 አሃዝ ነው መደመርና መቀነስ ነው በየቤታችሁ ያላችሁ ልጆች አባከሱን ከኛ የወሰዳችሁ ልጆች አብራችሁን ስሩ በነገራችን ላይ በሲዲዮና በመጽሐፉ በመታገዝ ልምምድ በማድረግ ልክ እንደነ ልዑል እንደነ ቅዱስ እንደነ ሳሙኤልና እንደነ ኢየሩሳሌም ጎበዝ የሂሳብ ሰው መሆን ትችላላችሁ ጀምራለሁ ሲደመር 785 ሲቀነስ 225 ሲደመር 417 ሲቀነስ 651 መልሶቻችሁ ደረቶቻችሁ ላይ አድርጉ የሁሉም መልሶች ተመሳሳይ ነው ሳሙኤል አይቻለሁ ግን አባከሱ ላይ አንድ እድል የተሰጠው ለሳሙኤል ነው አባከሱ ላይ የጻፍከውንም ቁጥር ስላየው ነው ግን ስንጽፍ ተረጋግተን መጻፍ አለብን እሺ በውድድር ህግ ደግሞ ማንንም ሰው አንዴ የጻፈውን ነገር ማስተካከል መስራት አይቻለም በጣም ጎበዞች የሁሉም ውጤት ተመሳሳይ ነው ስለዚህ አንዴ እገልጣለሁ ልግለጣው አይደል አንዴ 326 እስኪ
ለራሳችሁ። ውድድር 3 ባለ 4 አሃዝ ተዘጋጅታችኋል? እንግዲህ ዳኞች የሰጡኝን ጥያቄ ከፍታለሁ። ሲደመር 1345 ሲደመር 7153 ሲቀነስ 6287 ሲደመር 5166 መልሶቻችሁ እድም እንደነገርኳችሁ ሐሳብ አይግባችሁ ሁላችሁም ወደ ቀጣይ ውድድር ትሸጋገራላችሁ ነገር ግን ትንሽ ፈጠን እንዳልኩ ይገባኛል በዚህ ጥያቄ በሚቀጥለው አስተካክላለሁ አንዴ የተሰራ ነገር ግን ምንድነው ሁላችሁም እንደምትሸጋገሩ ስለማቅ እድል መስጠት አልችልም አይደለ ስለዚህ እስኪ ደረቶቻችሁ ላድርጉ መልሶቻችሁ ግዴለም ቅዱስ ቢያንስ 7 ጽፋታል የአራቱ መልስ ይለያያል ቅዱስ 7 ጽፏል ድገሚልኝ ብሎኛል ገና አልሰራው ማለት ይቻላል ሳሙኤል 7345 ብሏል ኢየሩሳሌም 7211 ብላለች አንድ ድል ስጪኝ ላስተካክል ብላለች ግን ፈተና ሲሆን 23 ድል መሰጠት አይቻልም ልዑል 7377 ብሏል የማን ነው ትክክል አይታወቅም አይደል እንዴ የናንተም ትክክል ሊሆን ይችላል ስለዚህ ቀስ ይያልኩኝ መልሱን እገልጣለሁ በነገራችን ላይ ልጆቹ ሐሳቡ እንዳላቸው እየሰሩት እንደሆነ መታቆት ቢያንስ የመጀመሪያ ቁጥሮቹ አንድ አይነት ናቸው እዚህም ስገልጥ አንድ አይነት እንደሚሆን አቃለሁ ከዛ ሁለት ነው ያሉት ሳሙኤል 3 ነው ያለው ኢየሩሳሌም 2 ነው ያለችው ልዑል 3 ብሏል ስለዚህ ከዚህ በኋላ ከልዑል ጋር ስለሆነ እየተመሳሰለ ይመጣ ሁለቱን ልግለጥ 7 ከሆነ ልዑል ትክክል ነው በተረፈ ግን እናንተ ጋር የለም መልሱ ወይ ተሳስተህ ሊሆን ይችላል እዚህ ላይ 7 አጨብጭቡለት ለልዑል በነገራችን ላይ ሁላችንም ወደ ኋላ በተለይ ፕሮግራሙን የምንከታተል ልጆች ወደ ኋላ ስናስታውስ ዮናስ የአንደኝነትን ዋንጫና የተለያዩ ሽልማቶችን አግኝቷል ግን ደግሞ ዮናስ በአንድ ወቅት ከተወዳዳሪዎች ጋር መጥቶ በጣም ብዙ ጥያቄ ስቶ ደንግጦ ነበር ግን ሳንረበሽ ወደፊት የበለጠ ለመስራት የበለጠ ለመለማመድ ውድድር ደግሞ መስራት ብቻ ሳይሆን መረጋጋትን ማስተዋልን በዚህ ፕሮግራም ማስተማር የምንፈልገው ሽንፈትንም መቀበል መቻልን ነው አይደል እንዴ አንዳንድ ጊዜ ስህተት ሰርተን እኛ በውድድሩ አሸናፊ ካልሆንን ምን ማድረግ አለብን መቀበል አለብን አይደል ስለዚህ በህይወታችን ምክንያቱም ብዙ ጊዜ ማሸነፍም መሸነፍም ስላለ ያንን ተቀብለን ነው ህይወትን ልናስቀጥል የምንችለው ስለዚህ ስህተታችሁንም ማዘን ሳይሆን መቀበልና ወደፊት ማስተካከል ነው ያለብን ትስማማላችሁ አዎ ትስማማላችሁ አዎ ለራሳችሁ አጨብጭቡ ውድድር 4 ባለ 4 አሃዝ ወደ አራተኛ ዙር ውድድር ነው የምንሄደው እንግዲህ ዳኞች ባለ ስንት ዲጂት ወይም ባለ ስንት አሃዝ እንደሰጡ ነው ያለው ባለ 4 አሃዝ ነው አሁንም ሲደመር 9627 ሲቀነስ 3511 ቀስ ልበል ልድገሞ ከእንደገና ነው ሊቀጥል ሲደመር 2682 ሲቀነስ 1235 ለአንድ ተፈታኝ ወይም ለአንድ ተወዳዳሪ የበለጠ መልካም የሚሆነው ምን እንደሆነ ታውቃላችሁ? መልሱን መስራት ብቻ አይደለም። አንደኛ በራስ መተማመን ነው አይደል? በሰራነው መልስ የተሳሳተ እንኳን ሰርተን ቢሆን ስህተታችን ምንድነው ብለን ማየት ነው እንጂ ያለብን መጀመሪያ በሰራነው ነገር ምንድነው መተማመን አለብን አይደል?
በራሳችን ከተማመንን እንዴ እኔ እኮ በትክክል ነበር የሰራሁት ለምንድን ነው ስህተት የሆነው ብለን ወዲያው የሌላውን ሰው አይተን ሳይሆን ማረጋጋት ያለብን ምንድነው ከእንደገና ራሳችን መስራት ነው ያለብን ስለዚህ እዚህ ስትመጡ ምን ፈልገው ምንድነው ለምን ተሳሳትኩኝ እንድትሉ በሰው ፊት በጣም በሚሊዮን የሚቆጠሩ ተመልካቾች ጓደኞቻችሁ ያያዩአችሁ ነውና በእነሱ መካከል መቆማችሁን በራስ መተማመናችሁን እንድታዳብሩ ነው ገብቷችኋል አይደለ መልሶቻችሁን እናያለን የኢየሩሳሌም 7563 የልዑል 7563 ተመሳሳይ ነው የቅዱስ 7563 ሳሙኤል 7563 ስትረጋጉ መልሶቹን መስራት ትችላላችሁ ስለዚህ የሁላችሁም መልስ ተመሳሳይ ስለሆነ ቅዱስ አንዴ ልክፈተው ምን ይመስላል ቀስያል ባንዴ 7563 እስቲ ለራሳችሁ ሞቅ ያለ ጭብጨባ አጨብጭቡ ውድድር 5 ባለ 5 አሃዝ የመጨረሻው ውድድር ነው የመጨረሻው ውድድር እንግዲህ ባለ 3 አሃዝ ከዛ ባለ 4 አሃዝ አሁን ደግሞ ባለ 5 አሃዝ ዝግጁ ናችሁ እንግዲህ በመቶ ሺዎች የሚቆጠር ቁጥር መደመር ይችላል ብላችኋል አይደል ልዑል ነው በሚሊየን የሚቆጠር ቤት ገብቻለሁ ያለው እሺ ሲደመር 78727 ሲቀነስ 56216 ሲደመር 22382 ሲቀነስ 13673 ሳሙኤል 3421 ነው ያለው ቅዱስ 31220 የቅዱስና የሳሙኤል ይለያያል ልዑል 31220 ከቅዱስ ጋር ይገናኛል ኢየሩሳሌምም 31220 የማን መልስ ነው የሚለየው የሳሙኤል አይደል ሳሙኤል ግን ገና 9 አመት ነው እሺ እሱ 11 አመቱ ነው 13 10 በእድሜ ይበልጥዋል ግን ጎበዝ ነው ከነሱ ጋር ራሱ በዚህ እድሜ ለመፎካከር መምጣት ራሱ አደንቀሃለሁ እሺ እኔ አጨበጭብልሃለሁ በየቤታቸው ያሉ ልጆች ያጨበጭባሉ ሂሳብ ትምህርት በነገራችን ላይ እድሜያቸው ተቀራራቢ ስለሆነም ነው የምናወዳድራቸው ስልጠናውንም ስንሰጥ በተቀራራቢ እድሜ ያሉ ልጆችን በጋራ በማድረግ ነው የምናሰለጥነው ልምምድም በቤት ሲያደርጉ የ13 አመት ልጅ ከ7 አመት ልጅ ጋር ልምምድ ማድረግ ይችላሉ እንግዲህ ውጤቱን እንገልጣለን ቀስ እያልን እንገልጣለን የመጀመሪያውን ሰርተዋል 3000 ብለዋል ትንሽ እኔም ስለምፈጥን እንደ ጀማሪም ያያዩዋችሁ አይደለም እሱን አስተካክላለሁ ጥያቄዎቹ በጣም ቀላሎች ናቸው ተብለዋል ብዙ ጊዜ ልምምድ ቤታቸው ያደረጉ እንደሆነም ራሳቸው ነግረውናል 3 አራት ከሆነ ወደ ሳሙኤል አንድ ነው ይላል ስለዚህ 31 ሺህ ይላል 220 ሶስታችሁ ትክክል ናችሁ አጨብጭቡ ለራሳችሁ የዛሬው ውድድር ይህንን ይመስላል ታዲያ ውጤታቸው ስንት ነው የሚለውን ዳኞች ያሳውቁናል እስከዛ ግን ከነሱ ጋር የነበረን ቆይታ አለ ስለ አባከሱ የሰጡት አስተያየት አለ እሱን ተከታትለን ወደ ውጤቱን እንመጣለን ያባከሱን ፕሮግራም ያያችሁት እት ነው ስታዩትስ ምን ተሰማችሁ ያባከሱን ፕሮግራም ያያችሁት ቤቴ ነው እና ሳየው ለማግባት ተነሳሽነት ስለነበረኝ ገብሬ ኢትዮጵያስ ፕሮግራም ነው ከዛም ባለሌ እናቴና አባቴን ልግባ በያስፋቀጀ እሺ ገባል ከዛ ማስገብ ያያሁበት ቦታ ቤቲ ቁጭ ብዬ በኢቢኤስ ቻናል ነበር ያየሁት ሳየው በጣም ደስታ ነበር የተሰማኝ ሳየው ቀለል የሚል ነበር በያሰብኩት በጣም ቀላል ነበር ምክንያቱም መጀመሪያ ከዚህ በፊት ስልጣና ስለወሰድኩ ለኔ ምንም ከባድ ነበርም ነበር ባየው ጊዜ ደስ ብሎኝ ነበር እናም ከዛን ጊዜ ጀምሮ ለምምድ ማድረግ ጀመርኩ ያው እንደጀመርኩት አካባቢ ትንሽ ከብዶኝ ነበር ግን ወደ ኋላ በደም ስለማመደው ስመጣ በጣም ይቀለለኝ መጣ ትምህርቴ ላይ የሂሳብ ትምህርት ትንሽ ከብደኝ ነበር አሁን ግን እሱን አሻሽያለሁ አሁን አይከብደኝም አባከሱን ካወቃችሁት በኋላ ለምን ያህል ጊዜ ለምምድ አረጋችሁ ካወቅኩት በኋላ ለሁለት ሳምንት ነው ለምምድ ያረኩት ከዛም በኋላ ወደ አክቲቬት ሞቲቬት በመሄድ
አንድ ቀን ስልጣናቂ እዚህ መጣ የቻልኩት በሶስት ቀን ውስጥ ነው ግን ለፈጥነት አንድ ሳምንት ፈጅቶብኛል አባ ከሰል ቤት ውስጥ ለመመድ ያረኩት ሶስት ቀን ቤት ውስጥ በየቀኑ ለማመድ አለው በየሰዓቱ ለማመድ አለው ለሱ ጊዜ ሰጥቼ በሶስት ቀን ውስጥ አሪፍ ውጤት አመጣቻለሁ በቀን ምን ያህል ጥያቄ ትሰራላችሁ በቀን ከአንድ እስከ 20 ጥያቄዎችን እሰራለሁ በቀን ቢያንስ ወደ 200 ጥያቄ እሰራለሁ በቀን 30 ጥያቄ እሰራለሁ በቀን ወደ 300 ጥያቄ እሰራለሁ አንዳንድ ጥያቄዎችን እስታለሁ በአብዛኛው ግን ደፍናቸዋለሁ የምሰጣቸውን ጥያቄዎች ደግሞ እየደጋገምኩ እሰራለሁ ወደፊት ምን መሆን ነው የምትፈልጉት ለወደፊት መሆን የምፈልገው ስፔስ ሳይንቲስት ነው ሶፍትዌር ኢንጂነር ፓይለት ወደፊት ሳይንቲስት መሆን ነው የምፈልገው ሳይንቲስት ሆኜ በጣም ብዙ ነገሮችን መመራመር ፈልጋለሁ ውጤታቸው ደርሶኛል አሳውቃቸዋለሁ ሳሙኤል ዘላለም 3 ጥያቄዎችን በመመለስ 6 ነጥብ አግኝቷል አጨብጭቡለት በደንብ አጨብጭቡለት ሳሙኤል ለራስ አጨብጭብ ጎበዝ ቅዱስ ፋሲል 4 ጥያቄዎችን በመስራት 8 ነጥብ አምጥቷል አጨብጭቡለት ራሳችሁም አጨብጭቡ ለኦል መንግስቱ እንግዲህ በጣም ሂሳብ ይወዳል ለዚህ ሲመጣ ራሱ እኔ ቀድሜ አንቺም ሳታዩ የተለያየ ከፕሮግራማችን ላይ አውጥቶ ይሰራ እንደነበረ ነግሮኛል አምስቱንም ጥያቄ በመስራት 10 ነጥብ አግኝቷል እስኪ አጨብጭቡለት ጎበዝ ኢየሩሳሌም ባህሩ ምን ያህል ጊዜ ነው ለመምድ ያደረግሽው በሁለት ሳምንት ለመምድ ነው እንግዲህ አራቱንም ጥያቄ አግኝታ 8 ነጥብ አግኝታለች አንድ ጥያቄ ብቻ ነው ሳተችው አጨብጭቡላት በጣም ነው እናመሰግነው የኛ አላማ ባለን ትንሽ ጊዜ ትንሽ አስተዋጽኦ አድርገን ልጆች በራሳቸው ደግሞ ብዙ እንድትሰሩ ነው በነገራችን ላይ የዚህ ውድድር አላማ ብዙ ልጆች በራስ መተማመናቸውን እንዲያዳብሩ ኢትዮጵያ ስቤት መምጣት በጣም ብዙ ልጆች ስለሚወዱ እዚህ መጥተው ለሌሎች ልጆቻችን አርአያ እንድትሆኑ ማድረግ ነው ብዙውን ስራ ግን የሚሰሩት በየቤታቸው ያሉ ልጆች ናቸው በተለያዩ ከተሞች ያላችሁ ልጆች አዋሳ ደሴ አባከሱ ደሴም የደረሳችሁ ልጆች አላችሁ አዳማ ቢሸፍቱ ሁላችሁም ልጆች ሲዲዮን በመጠቀም መጽሐፉን በማየት ልምምድ አድርጉ ባሉት ስልክ ቁጥሮች ደውሉልን እኛ ጥያቄዎችን እንልካለን ራሳችሁ ጥያቄ ያወጣችሁም ስሩ የዚህ ዝግጅት አላማ ሁላችሁም ልጆች በሂሳብ ትምህርት የላቀ ችሎታ እንዲኖራችሁ ሂሳብ ትምህርት ደግሞ ለህይወታችንም ለበርካታ የፈጠራ ውጤቶቻችን ምክንያት ናቸውና እንድንሰራበት እንድንጠቀምበት ነው ተግባባን አይደለ ስለዚህ ትምህርት ቤቶችም ከኛ ጋር በጋራ እንድትሰሩ እንፈልጋለን ደውሉልን አግኙን በጋራ እንስራ እንላለን ለዛሬ ቻው ብለን እንሰናበት ቻው ልጆች ያመቱ የሂሳብ ሰው ማን ነው የሚለው ውድድራችን እንደ ተከታተላችሁት ነበር ወደዳችሁት አይደለ ገና ሁላችሁም መጣችሁ እንድትሳተፉ እንፈልጋለን በነገራችን ላይ አባከሱን የገዛችሁ ልጆች ማስቀመጥ ውጤት አያመጣም ስለዚህ በየጊዜው ልምምድ አድርጉ ባባከሱ ልምምድ ስታደርጉ በሌላውም ትምህርት ትኩረት እንድታደርጉ ትዕግስት እንዲኖራችሁ ይረዳችኋል ሂሳብ ትምህርታችሁ ላይ ደግሞ የሚታይ ለውጥ ይመጣል ታዲያ ከተለያዩ ክልሎች እየደወላችሁልን እንደሆነ እናውቃለን ደብረ ብርሃንና አካባቢው ላላችሁ ልጆች ደግሞ እዛ ተወካያለን ሜሮን ትባላለች በዚህ ስልክ ቁጥር እየደወላችሁ ከሷ ማግኘት ትችላላችሁ የኢትዮጵስን የተለያዩ ጣፋጭ ፕሮግራሞቿን ታሪኮቿን መከታተል ትፈልጋላችሁ ታዲያ ሰብስክራይብ አድርጉ ፕሮግራሙ ደግሞ ቶሎ እንዲደርሳችሁ የደውል ምልክቱን ተጫኑ ኢትዮጵስ ተወዳችኋለች